ሰላም ይብዛላችሁ የተወደዳችሁ ኢቫንጀሊካል ቲቪ ተመልካቾቻችን። ይባሰንበት ፕሮግራማችን ነው ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ፕሮግራሙን በመምራት ደግሞ ነሄቨን ተስፋይና ቢኒያም ሱፋ በጋራ በመሆን አብረናችሁ ቆይታ የምናደርግ ነው የሚሆነው። እንደሚታወቀው ኢባሰንበት ልዩ ልዩ ፕሮግራሞችን ወደ እናንተ የሚያደርስ ድንቅ ፕሮግራም ነው። እንግዲህ ከዛ በማስቀደም ደግሞ አንድ ሁለት ሀሳቦችን ብናነሳ እንዴት ነው? ዛሬ ስለ አምልኮ ብናነሳ ደስ ይለኛል። ስለ አምልኮ ይመቸኛል። እስኪ ምን አይነት አመለካከት አለ? አምልኮ ሲባል እንደው ምንድን ነው ወደ ሀሳብ የሚመጣው? እንግዲህ በቅዱሳን ጉባኤ በቸርች ውስጥ ወይ በቤተ ክርስቲያን ውስጥ የተለያየ አምልኮ አለ። ለምሳሌ ሰው በመስጠት ያመልካል፣ ከዛ ደግሞ በዝማሬ ወርሽፕ ያመልካል። እና እርግጠኛ ነኝ በስለ ዝማሬ ነው እያሰብሽ የነበረው። መንፈሳዊ ስለሆነው ስለ ወርሽፕ አምልኮ። እንግዲህ በወንጌላውያን አማኞች ዘንድ የተለያዩ ሙዚቃ ሲስተሞች እንጠቀማለን። ድምፅ ያለው ሁሉ እግዚአብሔርን ማመስገን ስላለበት እስትንፋስ ያለው ሁሉ ከበሮ፣ ድራሙ፣ ዋሽንቱ፣ ከዛ ሳክስፎኑ፣ ሚት ኤኒ ሙዚቃ መሳሪያ ለእግዚአብሔር ክብር መስጠት አለበት ብለን ስለምናምን እነዚህን እንጠቀማለን እና ደስ ይለናል። እግዚአብሔር ይመስገን፣ በሱ እግዚአብሔር እናከብራለን። ቅር የሚለን ነገር ግን አለ። እኔ በተለይ ብዙ ጊዜ ስታነሳ የምሰማ ነገር አለ። የላይቲንግ ሲስተሙ ትንሽ ብልጭ ቦክ ምናምን ሲል ድብልቅልቅ ማድረግ ነገር አለና፣ ግን አሁን ደግሞ በጣም በስፋት ተለምዷል። አይዶኖ እኔ እንግዲህ የወንጌላውያን አማኞች ፕሬዚዳንት ብሆን አንደኛ ዋስነሳው እሱን ነበረ። ትንሽ አይን ለአይንም ይረብሻል። የሆነ የእግዚአብሔር ህልውና ፕሬዘንስ ያለበትን አንቺ የምታስቢው የሆነ ብርሃን፣ እግዚአብሔር ብርሃን፣ የብርሃን አምላክ ነው ብለሽ እያሰብሽ ከዛ ጨለማ ነገር ሆኖ ቦክ ብልጭ ድምልቅ ሲል ምን ውስጥ ነው የገባሁት አይነት ነገር ያስነሳል። ለብዙዎች አይደለም አላውቅም፣ ግን ለእኔ እንደዚህ አይነት ነገር ይፈጥርብኛል። አንቺስ ጋር? አዎ እንግዲህ እንዳልከው በወግልም የሚለው ፓርት ትንሽ ሀሳብን የሚመሰድ የመስረቅም ነገር ስላለው ይረብሻል። ብዙ ሰውም ሲያነሳው እንሰማለን። ለዛ ነው ወደ ተመልካቾች ማምጣት የፈለግነው። እንደው ምን ታስባላችሁ? ቸርች ውስጥ ያሉ ላይቲንግ ሲስተሞች እንደው እንዴት ናቸው? እየረበሹ ነው ወይስ አይደለም የሚለውን ደግሞ የሚመለከታቸውም አካላት ይህን ነገር ቢያስቡበት ለማለት ነው ዛሬ በኢባሰንበት እንደ መግቢያ ልናነሳ የወደድ ነው። መብራት ሻጮች ግን እንዳይቀይሙ ቦግ ምናምን ይሸጥ ቢዝነሳቸው ይቅርታ አድርጉልን። የሚረበሽ ሰው ስላለ ምናልባት ደግሞ የተመቸውም ስላለ መነሻውም ደግሞ ሌላ ቦታ ነው ማለት እዚህ ላይ እንደዚህ ነው ብለን ባንልም፣ ይሄ ይችን ላይት የምናቃት ቦታ ሌላ ነው እና እዚህ ጋር ሲመጣ ሌላ አንድምታ እንዳትወስድብን ለማለት ነው። በጣም እንወዳችኋለን። እግዚአብሔር ይባርካችሁ። ኢባሰንበትን እየተከታተላችሁ ላላችሁ ሁሉ ተመልካቾችም ሀሳብ አስተያየታችሁን ይስጡበት አይደል? ደውለው በአጭር ጽሑፍ መልእክት ሀሳባችሁን ስጡ። እንደው ተባብረን ወደ ግብ ካደረስ ነው ማደረስ ነው እየታከረደስ ነው። ሁላችንም የራሳችንን ጠጠር መወርወር ነው። ከዚያ ማን እንደሚነካ ስለማናውቅ ወደፊት የሚቀየር ነገር ሊኖር ይችላል። እንደውም በዚሁም ተያይዞ በሚቀጥሉት ሳምንታት በሚቀጥሉት ፕሮግራሞች እንድናነሳቸው የምትፈልጉ ርዕሰ ጉዳዮችም ካላችሁ በአጭር የጽሑፍ መልእክት እንዲሁም በመደወል ታሳውቁን የምትችሉ መሆኑን እንገልጻለን። አምልኮ ተመልሰናል። የተወደዳችሁና የተከበራችሁ ተመልካቾቻችን በየቤታችሁ ናችሁ። ኢባሰንበትን እየተከታተላችሁ ላላችሁ ሁሉ እጅግ አድርገን ላቅ ያለ ክብርና ምስጋና ልናቀርብ እንወዳለን። በመቀጠል የእንግዳ ሰዓታችን ደርሷል። አዎ እንግዲህ የዛሬ የእንግዳ ሰዓታችን እንግዳ የሚሆንልን ፓስተር አመሉ ጌታ በተለያየ ርዕሰ ጉዳዮች ላይ መጽሐፎችን ይጽፋል፣ በጋብቻ ዙሪያ ላይም ይሰራል። እንግዲህ እሱን ወደ ስቱዲዮችን ወደዚህ ጋበዝ አድርገን መልካም ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እንዴት ነው ጸሐፊው ፓስተር ብለው ይመስለኛል። በጣም በቁጥር በርከት ያሉ መጽሐፍትን ለአንባቢያን አድርሷል። መንፈሳዊ መጽሐፍቶች ናቸው የሚመክሩ እንዲሁም ደግሞ የተለያዩ አቅጣጫዎችን የሚያሳዩ ናቸው እና እግዚአብሔር ይባርክልን ልህ እንወዳለን። ዛሬ ደግሞ እንግዳችን ነው። እኔና ቢኒ ከፓስተር አመሉ ጋር ቆይታ እናደርጋለን። እናንተ ማብራችሁን ሆኑ ብዙ ቁም ነገር ታገኛላችሁ። መልካም ጊዜ ነው። የተወደዳችሁ ተመልካቾቻችን ኢባሰንበትን ነው የተከታተላችሁ የምትገኙት። ልዩ ልዩ ፕሮግራሞችን ወደ እናንተ እያደረስን ነው። አሁን ደግሞ የተወዳጁ የእንግዳ ሰዓታችን ላይ እንገኛለን አይደል? አዎ የእንግዳ ሰዓታችን ላይ እንገኛለን። የዛሬው እንግዳችን በጣም የተወደደ የእግዚአብሔር ሰው መጋቢ አመሉ ጌታ በመካከላችን ይገኛል። እንግዲህ መጋቢ አመሉ ጌታ በቦሌ አማኑኤል ህብረት በዋና መጋቢነት እንዲሁም ደግሞ የተለያዩ መጽሐፍትን በቁጥር ወደ 11 የሚደርሱ መጽሐፍትን ለአንባቢያን ያበቁ መጋቢ ናቸው።
መጋቢያ መሉ ጌታ እንኳን ወደ ኢባ ሰንበት በሰላም መጣ። አመሰግናለሁ። እናንተ እንኳን ደህና ቆያችሁ። በጣም አመሰግናለሁ ስለሰጣችሁ እድል። ይደንቃል። 11 መጽሐፍ እንግዲህ በደንብ እያንዳንዱን እያነሳን፣ በተለይ ደግሞ ቅርብ ጊዜ ደግሞ ቡራኬም የተሰኘ መጽሐፍ ተጽፏል። እሱ ላይ ደግሞ ትኩረት አድርገን የምንወያይ ነው የሚሆነው። በጣም ደስ ይላል። እኔ ከፓስተር ምን ትወዳለህ ካልሽኝ ስሙ ደስ ይለኛል። አምሉ ጌታ የፋዘር ስም ጌታ እንደዛ ነው። ደስ ይላል፣ ደስ ይላል ስሙ። እና ብዙ ጊዜ ደግሞ ትውልድ ላይ እና ቡራኬ ላይ እንደዚህ አይነት ነገሮችን አያለው እና ለምን እንደሆነ በደንብ ለማንሳት ተዘጋጅቻለሁ። ፓስተር እንኳን ደህና መጣ አድርጋለሁ። በጣም አመሰግናለሁ። በጣም ተባረኩ። በቅድሚያም ስለ አገልግሎት ጅማሬ እንደው መጽሐፉን እንኳ ብናነሳ የመጀመሪያው መጽሐፍ አባትና እናታችሁን አክብሩ በሚል ተጀምሮ አሁን ላይ ያው መጨረሻ እንደማይሆን ተስፋ አደርጋለሁ። ፓስተር ያንተ መጽሐፍ በጣም በመጽሐፍ ትታወቃለና ቡራኬ ላይ ደርሰናል። በቁጥር 11 ነው ቅድም በመግቢያ እንደተናገርኩት። እንዲሁም ደግሞ በቤተክርስቲያን ውስጥ በመጋቢነትም እያገለገልክ ነው። ጅማሬው የመጋቢነቱም እንዲሁም ደግሞ መጽሐፉ ጅማሬ ምን ይመስላል? ጌታ ኢየሱስ ሲባርካችሁ። ወጣቶች በተለይ ለትውልድም ለቤተክርስቲያንም ይጠቅማል የሚለውን ነገር ያው ነገሮች ከምንም በላይ ሚዲያ መዋጀት አለበት በመልካም ጎኑ። ለጥፋትም ብዙዎች ሚዲያን እየተጠቀሙ ስለሆኑ ደግሞ በመልካም ጎን ትውልድን ለመድረስ ሚዲያ ላይ እንደዚህ ደግሞ ተጣምራችሁ ተባብራችሁ ተደራሽ የሆነ ፕሮግራም እየሰራችሁ በመሆናችሁ እግዚአብሔር ባርካችሁ ማለት እወዳለሁ። ትልቅ ነገር ነው። ስለሰጣችሁኝ እድል ላመሰግናችሁ እወዳለሁ። እግዚአብሔር ባርካችሁ ማለት እወዳለሁ። እንግዲህ መጽሐፉን 11ኛ መጽሐፍ ቡራኬ ነው። በዚህ በቀጥታ በተጻፈው አማርኛ በተጻፈው ብቻ ሳይሆን በትርጉሙም ደግሞ በርካታ ስራዎች ደግሞ ከጎን እየተሰሩ ናቸው። ወደ ተደራሽ የሆኑ አንድ ላይ 20 መጽሐፍ ሆኗል ማለት ነው። ከትርጉም ጋር 20 መጽሐፍ ነው ወደ ትውልድ ለመድረስ የተሞከረው። አንዳንዶቹ ያው እናትና አባትን ማክበር ቢያንስ በአምስት ቋንቋ ተተርጉሟል። አንደኛ በትግርኛ፣ በኦሮምኛ፣ በእንግሊዝኛ፣ በጀርመንኛ እና በህንድ ታሙል ተተርጉሞ አማዞን ላይም ተቀምጧል። በተለያዩ መልኩ ለመሰራጨት ጥረት እየተደረገ ነው። በሌላ ቋንቋ እየተሞከረ ነው። ደግሞ የጋብቻ ላይ ሶስት መጽሐፍ ከጻፍኳቸው ሁለቱ በኦሮምኛ ተተርጉሞ ተሰራጭተዋል። በአስራት ዙሪያ የጻፍኩትን መጽሐፍ በኦሮምኛ ተተርጉሟል። ከእሱ ጋር እንግዲህ አሁን ደግሞ ታዳጊ ወጣቶችና ጋብቻ ቅርብ ጊዜ ያለው በእንግሊዝኛ ተተርጉሞ ለስርጭት የተዘጋጀ ነው። ከእሱ ጋር ትርጉሞቹ 9 ናቸው። አንድ ላይ 20 ነው የሚሆነው። ይህ ከመጽሐፍ ጋር እግዚአብሔር የሰጠኝ ምሕረት ነው። ወደ አገልግሎት ጅማሬ ስመጣ እንዳነሳችሁኝ አገልግሎት በናዝሬት አማኑኤል ህብረት ቤተክርስቲያን ሰራተኛ ህብረት በሚባለው የኦርቶዶክስ ተሐድሶ እንቅስቃሴ ውስጥ ነው ወደ ጌታ የመጣሁት። ያን ጊዜ መቶ አለቃ ነበርኩኝ። በናዝሬት ባለው የመከላከያ የስፔር ፓርት ዴፖ ላይ ነበር ምሰራው እንደ ከተማው ሰራተኛ። በዛ በቤተክርስቲያን ውስጥ ባለ የኦርቶዶክስ ቤተክርስቲያን ውስጥ ባለ ህብረት ውስጥ ነው እየተለወጥን የመጣ ነው። ከዛ ግን አገልግሎት ሲጀምር በዛ በናዝሬት አማኑኤል ህብረት ቤተክርስቲያን የእረኝነት አገልግሎት፣ ደህንነት፣ መሰረታዊ ትምህርት ማስተማር እንደገና መሰረታዊ ትምህርቶችን በማስተማር ነው የጀመርኩት። ሲጀምር የጀመርኩኝ አገልግሎት በርካታ ሰዎች ወደ ጌታ አንድ ላይ የሚመጡበት ጊዜ ነበር። አንድ ሰው በቤታችን ውስጥ 40 ሰው 50 ሰው አንዴ ክትትል የምናስተምርበት ጊዜ ነበር። በዛ እንቅስቃሴ ውስጥ ነው የጀመርኩኝ። በዋናነት ግን ከመከላከያ ሰራዊት ወጥቼ ወደ እግዚአብሔር የአገልግሎት ሰራዊት ለመቀላቀል እድል ያገኘሁበት የጌታ ጥሪ ወደ ህይወቴ መጥቶ በዛ ጥሪ ነው እኔ ለአገልግሎት ጅማሬ መጠራት በጣም ወሳኝ ነው ብዬ እላለሁ። ከጥሪ ሁሉም ሰው
በየትኛውም ሁኔታ ነው ጌታን ማገልገል ይችላል። በየትኛውም ሁኔታ እንድናገለግለው እግዚአብሔር ይፈልጋል። እንድናገለግለው አስተማሪም ተማሪም ሐኪምም መሐንዲስም የትኛውን ሙያ ላይ ያለ ሰው ነው የሚሰራ ሰው ሆኖ ግን በቤተክርስቲያን ውስጥ ማገልገል እንድችል እግዚአብሔር አሳብ ነው በየትኛውም ያገለግለው ዘርፍ ላይ። ግን እግዚአብሔር ለሙሉ ጊዜ በተለየ መልኩ በቢሮ ደረጃ ወይም እግዚአብሔር በሚጠራው ጥሪ በጥሪ ነው መነሻ በትክክለኛ ሰዎች ላይ እግዚአብሔር ጥሪ መነሻ መሆን አለበት ብዬ አማምናለሁ። እና አገልግሎት እንዲጀምር የበለጠ ያረገኝ እግዚአብሔር የጠራኝን ሰዓትና ጊዜ ጭምር አቃለሁና በ1987 ሚያዝያ ወር ላይ ወንጌላዊ ቦንኬ ኢትዮጵያ ላይ አገለግሉ በመጡበት ጊዜ የእሳት ኮንፈረንስ የሚባለው በቀጠና 2 ቤተክርስቲያን ለኢትዮጵያ 6000 አገልጋዮች ቀጠና 2 ቤተክርስቲያን ተዘጋጅቶ ነበር። አገልጋይ አልነበርኩም የዛን ጊዜ ግን መግባት በሚገባኝ እድል አግኝቼ እሱ ላይ ገብቼ ነበር። እኔ በህይወቴ ወደ ጌታ ከመጣሁ በኋላ መሆን የምፈልገው የጦር ጀነራል ህልሜ ከመጀመሪያው በደግም በያድግም ሰራዊት ውስጥ ነበርኩኝና ሳላቆ የገባሁበት ቢሆንም ከገባሁበት በኋላ የወደድኩበት ከገባሁ በኋላ ግን በምንም ሁኔታ በየትኛው መንግስት ጀነራል መሆን እቅድ ነው የነበረኝ። በምንም ለዛ የምከፍለው ዋጋ ከፍላለሁ፣ የምከፍለውን ዲስፕሊን ከፍላለሁ። በሱ ነበረ የማልፈው ግን ለምን ደውና አላቀም። ቦንኬስ መጣ ግን መቀባት አለብኝ። በቃ መቀባት ለጀነራል ለመሆን ይሁን ለኮሎኔል ለመሆን እንደሆነ አላቀም። አገልግሎት የሚባል ግን አላስብም። ለዛ ነው ወደዛ የገባሁት። ግን ሰኞ የተጀመረው ፕሮግራም ማለቂያው ቅዳሜ ነበረ። የጃን ሜዳ ምናምን የነበረው ፕሮግራሞች ቀርቶ ቅዳሜ ከሰዓት በኋላ ቃል አገልግሎ የመጨረሻ ጸሎት ቦንኬ ያገለገለ እያለ የዛን ሰዓት አስታውሳለሁ። ሚያዝያ 15 ቀን 1987 ከቀኑ 9 ሰዓት ላይ በተለየ መልኩ የእግዚአብሔር ክብር በላይ ላይ መጣ። ሰማይ ተከፍቶ እግዚአብሔር ወንዝ ላይ ላይ ሲፈሳይ ወደቁ። በዛ መካከል እንድታገለግለኝ ጠርቻለሁ የሚል ሰው እንደዚህ የሚጮህ አይነት ድምፅ በላይ ለመጣ ወደኩ። ያ ቀን አገልግሎትን ለመጀመር እግዚአብሔር ወደ ህይወት የመጣበት አቅጣጫዬን የቀየረበት ያ የነበረው የጦር ጀነራልነትን መሻት ከውስጤ በዛ ሰዓት በኋላ የተደመሰሰበት እግዚአብሔርን ለማገልግል የተዘጋጀውበት ጊዜ ነው። ከዛ በኋላ 8 ዓመት የዝግጅት ጊዜ የነበረኝ ስራ እየሰራው ግን እየሰራው በተለያየ ቦታ መከላከያ ውስጥ ሻምበል መቶ አለቃ መሆኜ በየቦታው በየኮንፈረንሱ አገለግል ነበር። ስራ ላይ ሆኜ አገለግል ነበር። በተለይ ቀብሪ ዳር ሶማሌ ክልል ውስጥ፣ አፋር ክልል ማንዳና ቡሬ በሚባሉ ቦታዎች ላይ ስራ እየሰራው ግን ወንጌል በደንብ እንዳገለግል እግዚአብሔር በሮችን ከፍቶልኝ ነበር። ብዙ ሰዎች ወደ ጌታ የመጡበት መንገድ ነበር። ከዛ ግን ከ1994 በኋላ ደግሞ እግዚአብሔር በሮችን ከፍቶልኝ ወደ ሙሉ ጊዜ አገልግሎት ለመምጣት ቻልኩኝ። በሱ ነው አገልግሎት የጀመርኩኝ። ድንቅ ነው። እንኳን በጌታ ሆንክ ለማለት ወደድ። በዚህ አጋጣሚ ደስ ይላል። እንግዲህ እንዳልከውም የተለያዩ አይነት መጽሐፎች ከዛ ደግሞ ተጽፈዋል እና አብዛኛው ያንተን አገልግሎት ወይም ደግሞ መጽሐፎች ስንቃኛቸው የትውልድ በረከት እና ቡራኬ ላይ ታተኩራለህ። ከዛም አልፎ አባቶች መባረክ የሚል እንደዚህ አይነት እንቅስቃሴም አለ። በዛ ዙሪያም እየሰራ ትገኛለህ እና በአጠቃላይ ደግሞ የእግዚአብሔርን ቃል ስናየውና ስናጤ ነው በመጨረሻ ዘመን የማይታዘዝ ትውልድ እንደሚነሳል አባት ለእናቱ እንደዚህ አይነት ትውልድ እንዳለ ይነሳል እና እንዲያው እንዴት ነው ይህንን ለማስታረቅ የምትሞክረው? ጥያቄ ምናልባት ከገባ እንዴት ነው እግዚአብሔር ቃል እንደዚህ እያለ ነው፣ አንተ ደግሞ በዚህ አቅጣጫ እየሞከርክ ነው፣ መጨረሻ ላይ ምን እንጠብቅ የሚለው የቱ ጋር ነው የምትገናኙት? በእርግጥ እንዳልከው አሳሳቢ ነው። በመጨረሻው ዘመን የሚያስጨንቅ ጊዜ ይመጣል ጳውሎስ ብሎ በጢሞቴዎስ ላይ የተናገረው መልእክት ምልክቶቹ እየታዩ ናቸው።
ሰዎች ራሳቸው ይወድ ይሆናሉ፣ ተድላም ይወድ ይሆናሉ፣ ገንዘብም ይወድ ይሆናሉ፣ ችኩሎች ይሆናሉ፣ ቅድስና የሌላቸው ይሆናሉ፣ እርቅማ ይወድ ይሆናሉ፣ በትዕቢት የተወጠሩ ይሆናሉ፣ ትምክህተኞች ይሆናሉ፣ የአምልኮ መልክ ያላቸው ኃይልን የካዱ ይሆናሉ፣ በዛ መካከል ደግሞ ለወላጆቻቸው የማይታዘዙ ይሆናሉ ይላል። ይህ በጣም ቁልፍ ነገር ነው። በመጨረሻው ዘመን ላይ ዲያብሎስ ያለ የሌለ ትጥቁን ይዞ እንደሚወጣ አይነት ነገር ነው የሚታይ። እንግዲህ ወደዚህ ሁሉ ሰዎችን በማታለልም በመግፋትም ቅዱሳንን ወደዚህ ምዕራፍ የሚከተው ስጋና ደም ብቻ አይደለም። የጨለመው የመናፍስት ከፍተኛ ጦርነትም እንደሆነ ነው የሚያሳየው፣ ከእግዚአብሔር ሐሳብ ሰዎች እንዲወጡ። በዚህ ውስጥ ግን ለወላጆቻቸው የማይታዘዙ ይሆናሉ የሚለውን ነገር ምን ለማድረግ ነው የታሰበው? ትውልድን ለማቃወስ፣ የትውልድን ስርዓት ለማቃወስ፣ ጨካኝ ትውልድ፣ ገዳይ ትውልድ፣ የሚገዳደር ትውልድ፣ አመፀኛ ትውልድ እንዲነሳ ምን ማድረግ አለበት? ከዘጸአት 20:12 ጋር ወስዶ ማላተም አለበት። ስለዚህ የጨለማው ገዢ ከዘጸአት 20:12 ጋር ካላተመ ተሳክቶለታል ማለት ምን ማለት ነው? ዘጸአት 20:12 ላይ አስርቱ ትእዛዝ መካከል እግዚአብሔር አንድ ያስቀመጠው ቁጥር 12 ላይ 20:12 ላይ ያስቀምጠዋል። በምድር ዘመን ላይ እድሜያቸው እንዲረዝም እናት አባታቸውን አክብሩ። በምድር ዘመን ላይ ይሄ ቀላልም ከባድም ትእዛዝ ነው። እግዚአብሔር ለትውልድ ግንባታ፣ ለትውልድ ቀጣይነት፣ ለትውልድ እድሜ መርዘም፣ ለትውልድ ክብር፣ ለትውልድ ሞገስ በማሰብ ካስቀመጠው ነገር አንዱ እናት አባታችሁን አክብሩ። ከባድ የሚያደርገው የቀበሌ ሊቀመንበር አክብሩ ቢሉ ቀላል ነበር። ፌደራል ፖሊስ አክብሩ ቢል ቀላል ነበር። ጠመንጃ የያዘ ሰው አክብሩ ቢል ቀላል ነበር። የሆነ ታጅቦ የሚሄድ አለቃ አክብሩ ቢል ጥሩ ነበር። ማናጀር ነው አክብሩ። እያጠባች ያሳደገች እናት፣ ከማፀን ጀምሮ ያቀፈች ቅርቧን ማለት የቆሎ ጓደኛ በላይ አብራ ጥግት ያለችው እናት፣ ጥብቆ እየገዛ ያሳደገ አባት፣ ቅርቡን ሰው አክብሩ። እዚህ ጋ ነው ከባድ የሚሆን። እዚህ ጋ ነው ማለት በጣም የቀረብከውን ሰው አክብረው ተብሎ የተቀመጠ ትእዛዝ ማለት ለመናቅ ቅርብ የሆነ ላለመታዘዝ ቅርብ የሆነ ቅርብ በቃ ቅርብ አምጣው አላመጣም ምናምን የሚያስብል ጓደኛ ሆኖ ያሳደገ እንኮኮ እያደረገ ያሳደገ የቅርብ የሆነ ሰው ደግሞ በመንፈሳዊ ዓለም መረው ምን አድርግ አክብር። ስለዚህ እግዚአብሔር ይህን ለምንድን ያስቀመጠው? እኔ በጣም ትልቅ ጥያቄ ነው ያለ። እንዲህ በጣም ይህን ቀላል የሚመስል ግን ከባድ ነገር ነው። ያውን ደግሞ ምን ጋር አስቀምጧል? ከመኖርና ካለመኖር ጋር ነው ያስቀመጠው። በህይወት ከመኖርና ካለመኖር ጋር፣ በዚች ምድር ላይ ረጅም እድሜ ከመኖር ካለመኖር ጋር ነው ያስቀምጠው ይህን ጉዳይ። ለዚህ ነው ኤፌሶን 6:2 ላይ እንዲከናወንልና በዚች ምድር ላይ እድሜ እንዲረዝም እናት አባትን አክብር። እቺም ተስፋ ቃል ያላት ትእዛዝ ናት። ሌላው ተስፋ ቃል የለውም አብሮ። አትግደል ዝም ብሎ የተቀመጠው፣ አትስረቅ ዝም ብሎ የተቀመጠው፣ ባልንጀራ ሚስት አትመኝ ዝም ብሎ። እቺኛዋ ግን ትንቢት አለባት፣ ተስፋ ቃል አለባት። ሰው ሁሉ እንዲሁ በየማለዳው ቢወጣ የሚፈልገው ትንቢት ሰው በተፈጥሮ ተስፋን ማየት ይፈልጋል። ትንቢት ይፈልጋል። የወደፊት ነገር ላይ ይፈልጋል። የወደፊት ነገርን ትንቢት ደግሞ የት አስቀምጧል? እናትና አባት ጋር እያይዘው እድሜን እንዲረዝም ትፈልግ። ከመቼስ ከእድሜ እርዝመት በላይ ትንቢት እኮ የለም። ስትኖር ነው አገልግሎት የሚደርሰው። ስትኖሪ ነው ትዳር የሚደርሰው። ትደርስ ስትኖር ነው ሰው ልጅ መውለድ የሚደርሰው። ሲኖር ነው ሀብታም እንኳን መሆን ተስፋ ሰው ቢፈልግ ሲኖር ባለጠጋ መሆን ቢባል የአገልግሎት በር ቢባል በምስራቅ በደቡብ ሄዶ ማገልገል ቢባል ሰው ሁሉ የሚፈልገው ትንቢት ስትኖር ነው።
እድሜ ሲኖር የመጀመሪያው ሰው ጌታን ከመቀበል ቀጥሎ በዚህ እድሜ ኖሮት ነው አንድ ነገር ውጤታማ መሆን የሚችል። ስለዚህ ይሄን ቁልፍ የት ጋር አስቀምጧል? እናትና አባትን አክብር እድሜ እንዲረዝም ከፈለክ ብሏል። ስለዚህ ምን ማድረግ አለበት? አንድን ሰው የተመሰቃቀለ ያልተከናወነለት አመፀኛና ለማድረግ ከእናት አባቱ ጋር ማጋጨትና እናት አባቱ እንዳይታዝ ይሄ እውቀት እንዳይኖረው መሸፈን ነው። ይሄ ስለሆነ ነገሩ በመጨረሻው ዘመን ላይ እየባሰ ቢመጣ የመጨረሻ ዘመን ላይ ይሆናሉ ያልናቸው ነገሮች ሁሉ ስለሚፈጸሙ በቃ ምንም ማድረግ አንችልም። ለእንቱነት ወይ ራስ ወዳድነት የተለበቀ ግዴታው ነው የመጨረሻው ዘመን። ተድላ መውደድ የመጨረሻው በቃ ቅድስና ማጣት እርቅ ማጣት የመጨረሻው ነው ብለን ማለት አለብን ወይ? ይልቁንስ የመጨረሻው ነገር ምልክቶችን ነጥለን አውጥተን ትውልድ የበለጠ የጨለማው ገዢ እንዳጠፋ መስራት አለብን። ምን ማለት አለብን? የመጨረሻው ዘመን አንዱ ምልክት ይሄ ነው። ከመጨረሻው መልክ የዚህ ተጠቂ እንዳትሆን፣ የዚህ ሰለባ እንዳትሆን፣ የዚህ ሄዳችሁ የዚህ ቋት ውስጥ ገብታችሁ ከእናት አባት ጋር በመጣላት እድሜያቸው እንዳያጥር ከስኬት እንዳትጎሉ ከምንም እንዳትጎሉ። ስለዚህ ምን ማድረግ አለባችሁ? ከእናት አባታችሁ ማክበር አለባችሁ፣ መታዘዝ አለባችሁ ብለን ማስተማር አለብን። ሁሉንም እርቅ አሁን ለምሳሌ አንድ ሰው የእርቅ መልክ የሚያጣ ከሆነ አልታረቅም፣ የመጨረሻው ዘመን መልክ አጥቅቶታል። ችኩል ከሆነ በቃ አጥቅቶታል። ትዕቢተኛ ከሆነ የሚወጣጠር ከሆነ ለምሳሌ ቀይ ምንጣፍ አንጥፉልኝ፣ አራት ኮማንዶ አዘጋጁልኝ የሚል ከሆነ የክርስቶስ መልክ አይደለም ያጠቃው፣ የመጨረሻው ዘመን ተጠቂ ነው። ዲያብሎስም ዲሲቭ ያርገው ስጋሚው ተጠቂ ነው። ስለዚህ ከዛ ጥቃት ውስጥ የማውጣት ስራ መስራት ይገባናል፣ መስራት ይገባናል፣ የማውጣት ስራ መስራት ይገባናል። እና ይሄ በጣም የሆነ ቦታ ኦልሬዲ ተጽፏል፣ ወላጆቻቸው ጋር አይታዘዙም ብለን ምንተወ ሳይሆን የባሰ እንዳይጋጩና ህይወታቸው ስንካላ እንዳይሆን ማስተማር፣ መጻፍ፣ መስበክ፣ መምከር፣ አቅጣጫ መስጠትና ከባድ የሆኑ እናትና አባትን ማክበር ጉዳይ ላይ ውጤታማ እንዲሆኑ መስራት ይጠበቃል ብዬ ነው የማስበው። የመጽሐፉም መጽሐፎቼም ዓላማ አትኩሬ ምሰራው ትውልድ ሲኖር፣ ትውልድ ከተቀጠፈ በኋላ ምን ማድረግ ይቻላል? ለምሳሌ ምሳሌ ምዕራፍ 30 ቁጥር 17 ላይ አባቱ ላይ የሚል አባቷ ላይ የምታላግጥና የእናቷን ትእዛዝ የምትንቅ ቁራ አይኗን ይጎጠጉጧታል፣ አሞራዎች ይበሏታል ይላል። ምን ማለት ነው? ሰው ቀባሪ ያጣ ሰው እኮ ነው አሞራ የሚበላው አይደል? አይን መጥቶ የሚጎጠጉጠው በህይወት እያለ ሰው አይኑን ቁራ መጥቶ አይጎጠጉጥም። አሞራ በህይወት እያለ ቆሞ ሰውን አይበላም አይደል? ሜዳ ላይ ሲወድቅ። ስለዚህ ምን እናቷን ትእዛዝ ነው ማትታዘዝ። ስለዚህ እንደዚህ አይነት ሟች ትውልድ እንዳይሆን መጮህ አለብን፣ መጻፍ አለብን። እንደናንተ የተወደዱ እህቶች ወንድሞች ጋር መተን ደግሞ ድምፅ ማሰማት አለብን። ሁላችንም የራሳችን አድርገን መስራት አለብን። ይሄን ነው ማለት የምፈልገው። ድንቅ መልእክት ነው፣ ድንቅ መልእክት ነው። ያው የዚህ የመጨረሻ ዘመን በመጽሐፍ ቅዱስ ላይ የተጻፈው የእነሱ ተጠቂ እንዳንሆን እንግዲህ ትልቅ መልእክት እያስተላለፍክ ነው። በተለያየ አጋጣሚ ደግሞ እነዚህን መጽሐፎች አግኝታችሁ እንድታነቡም በዚህ አጋጣሚ ለማበረታታት እወዳለሁ። ድንቅ መልእክት ነው ፓስተር። ያው ፓስተር እንግዲህ የራስን ድርሻ እየተወጣ ነው ብዬ ነው በራሴ የማምነው። እና እንደው ይሄ የመጀመሪያው እትም መጽሐፍ የመጀመሪያው አባትና እናታችሁን አክብሩ የሚለው መጽሐፍ እስከ አራተኛ እትም ድረስ ደርሷል። እና ብዙዎቹ ለብዙዎች እየጠቀመ እንደሆነ ነው የሚያሳየው። እየተነበበም ያለ መጽሐፍ ስለሆነ ብዙዎቻችሁ ቢኒ እንዳለው መጽሐፍቶቹን ከተለያዩ መጽሐፍ መደብሮች እንደምታገኙ ታምናለሁ። ወስዳችሁ እንድታነቡ እንድትጠቀሙ እንላለን። ስለ ቡራኪ እንመለስ። በቅርቡ ስለተመረቀው መጽሐፍ ማለት ነው። እና እንደው ቡራኪ ምንን ታሳቢ ተደርጎ የተጻፈ መጽሐፍ ነው?
ተደራሲስ ለማድረግ የታሰበው እነማን ነው የሚለውን ላንሳ። ጥሩ ሀሳብ ነው በጣም። ይሄ ቡራኬ መጽሐፍ እንግዲህ በ13 ምዕራፎች የተከፋፈለ ነው። ወደ 206 ገጽ የያዘ መጽሐፍ ነው። ቅድም እንዳነሳሽው እናትና አባትን ማክበር 2005 ላይ ከጻፍ በኋላ 6 ምዕራፍ ነው ውስጡ ያለበት። የመጀመሪያው የዓለም አቀፍ ተጽዕኖዎችን ጭምር የያዘ ሀሳብ ነው የያዘው። ከዛ ማክበር ምን እንደሆነ፣ እናት አባታቸው እንዴት ማክበር እንዳለባቸው ተከታታይ ምዕራፎች ላይ ተነስቶ አንዱ ምዕራፍ ላይ ወላጆች ልጆቻቸውን እንዴት አድርጎ መባረክና ማበሳጨት እንደሌለባቸው የሚያሳይ ነው። ምዕራፍ 6 ላይ እናት አባት ማክበር ብቻ ሳይሆን መንፈሳዊ አባቶችን ማክበር አለብን። ስለዚህ መንፈሳዊ አባት ማን ነው? መንፈሳዊ አባት ቢደክም ቢያጠፋ በጥንቃቄ መታረም አለበት። መንፈሳዊ አባቶችን ክፉ ቃል መውጣት የለባቸውም። አባትነት ምንድን ነው የሚል ሀሳብ የያዘና ያ መጽሐፍ እስካሁን ወደ 16 ሺህ ኮፒ ታትሞ ሰዎችስ ገብተዋል። አሁን አራተኛውም አልቆ የህትመት ውድነቱ ይዞኝ ነው የተቀመጠው። ግን ብዙ ጥያቄ አለ። ሜጋም 40-60 በላይ የመንግስት መደብርም ስለወሰደው በመንግስት ትምህርት ቤቶች ስም ገብቷል መጽሐፉ እና ከመጽሐፉ በኋላ ብዙ ምላሾች ነው። መጽሐፉን አንብቦ 7 ዓመት ከእናት ጋር አባት ጋር የተጣሉ ታርቋል። 22 ዓመት ተገናኝ ኦርቶዶክሶች 22 ዓመት እናት አባት ጋር ተገናኝቶ ማቁ ታርቋል። መጽሐፉን እናትና አባትን ማክበር አንብቦ ሲጨርሱ መጨረሻ ላይ የራሱ መመሪያ አለው። እናት አባት ጋር ተጋጭቶ ከሆነ ይቅርታ እንዲጠይቅ፣ ከዛ ውጭ ለእናት አባት በስልክም ቢሆን በአካልም ቢሆን ከዛ ስጦታ እንዲሰጡ እንዲመረቁ የሚያሳይ ነገር አለ። እሱን ተከትለው ብዙዎች ያነበቡት በተለያዩ ቋንቋም ያነበቡት እነዚህን ምላሾችን እየሰጡ ነው የመጡት። ከመጽሐፉ በፊትም ከመጽሐፉ በኋላም በየቦታው አስተምራለሁ እኔ ስለ አክብሮትና ቡራኬ ታድሶ። እናት አባትን ማክበር ብቻ ሳይሆን የኢትዮጵያ ቤተክርስቲያን አስተዳደሩ ፋዘርሁድ እንዲሆን አባታዊ እንዲሆን በእናት በአባትና በልጅ መካከል የሆነ ትስስር እንዲሆን የሆነ የአለቃና ጭፍራ የኮሚቴ ነገር ብቻ ሳይሆን አባታዊ እንዲሆን እና የአክብሮትና የቡራኬ ተሐድሶ እንዲነሳ በተለያዩ አሜሪካም፣ አውሮፓም፣ አፍሪካ ውስጥም ኢትዮጵያ ገጠር ከተማ ብዙ ቦታዎች ዞሬያለሁ። አደባባዮች ላይ ብዙ ቦታዎች ላይ ዞሬ ሳስተምር ነው የቆየሁት። ፕሮግራምችን እየተዘጋጁ ትልልቅ አባቶች እንደና አባባ ኬዳሙን አባቶችንም ይዤ እነሱ እኔ ትምህርቱን አስተምሬ ለነሱ ስጦታ ተሰጥቷቸው በህይወት እያሉ ከዛ እነሱ እንዲባርኩ የማድረግ ስራዎችም ስሰራ ነው የቆየሁት። ከሱ ተነስቼ ደግሞ ይሄ የመከባበርና የቡራኬ ተሐድሶ ሌላ በውስጤ የወለደው የኢትዮጵያ ወንጌላውያን ብሔራዊ አባቶች ህብረት እንዲመሰረት አገራዊ ቡራኬ የሚሰጡ አገራዊ ቡራኬ ምድሪቷን የሚባርኩ ከሁሉም ቤተ እምነት የተውጣጡ ከ50 ዓመት በላይ ያገለገሉ ትልቅ አባቶቻችን በመጀመሪያ እውቅና እንዲያገኙ እንዲከበሩ ናሽናል ፋዘርስ እንዲሆን ደረጃ እውቅና አግኝቶ ከዛም በኋላ ግን አገራዊ እርቅና አገራዊ ቡራኬ እንዲያደርጉ ተመስርቶ የዛሬ 3 ዓመት አካባቢ ተመስርቶ ስራ እየሰራ ነው። እንደዚህ አይነት ነገሮችን በየቦታው የመከባበር ባህል እንዲፈጠር የመስራት ስራዎች ነበሩና ከዛም በኋላ ግን በእነኛ 15 ዓመት አገልግሎት ውስጥ በየቦታው የምንሰማቸው ክፍተቶች ሳይ የመባረክ ክፍተት አለ። የመከባበሩ ክፍተት እንዳለ ሆኖ ወላጆች አለማክበር፣ መንፈሳዊ መሪዎችን አለማክበር፣ የእድሜ ባለጠጋ አለማክበር፣ ሽማግሌ አለማክበር፣ ድሮ የነበረን ነገር እኮ ታላቅ ወንድም ጋሼ ብሎ ነው የሚጠራው አይደል? እቴቴ ብሎ ነው የሚጠሩ ታላቅ እህታቸው። እንኳን በእናትና በአባት ቀርቶ በታላቅ እህትና በታላቅ ወንድም መካከል እንኳን የመከባበር ባህል ነበረ። እየጠፋ ዘግዝቆ የሚሰቅል ትውልድ ደረጃ ደርሰናል። በጣም ከባድ መራራ ትውልድ ላይ ደርሰናል። በኢትዮጵያ ውስጥ በተለያየ ጊዜ በሚፈጠሩ የጎዳና ወጣቶች በሚያስነሱት ተቋማዊ ሰልፍ ላይ አንድ
በአርባ ምንጭ ከተማ ላይ ተከስተውም በሚዲያ የምናውቀው ነገር ከተማው ላይ ወጣቱ ተነስቶ ለማቃጠል አንድ ቦታ በነሱ በኩል የተሰራው ሌላው ላይ የተሰራው ስራ ለምን ምላሽ ለመስጠት በቁጣ ማፍረስ ያለባቸው ማቃጠል ያለባቸው ሊያቃጥሉ ሲሄዱ የጋሞ አባት ሳር ይዞ ጋቢ ይዞ ተንበርክኮ ወጣቱ አቆመ። ከአባቶች መንበርከክ በኋላ አንድ እርምጃ ላይ ደግሞ አቆመ። ያ በሚዲያ ተነግሮ ነበር ምሳሌ ሌሎች አባቶች እና አንድ ከተማ ላይ ደግሞ ያን በሚዲያ ያዩ አባት ትልቅ አባት ወጣቶች እንደዛ ሲነሱ እሳቸውም እንደዚህ የሚሰሙ መስሏቸው እንደዛ ይዛጋ የነበረው ቫልዩ ዚም ያለ መስሏቸው ሲንበረከኩ በግንባራቸው ላይ በክላሽ መተው ገደላቸው 70 ምናምን አመት አባት። ስለዚህ አንዳንዱ ጋር የመከባበር ሴቷል የመባረክ ሴታል አንዳንዱ ጋር ይሉ አንዳንዱ ጋር ገና አፉ ሲከፍት እናቱን በመሳደብ ነው የሚጀምሩ አባቱን በመሳደብ ነው የሚጀምሩ እና በጣም ዥንጉርጉር ነው አገራችን ላይ ያለው ነገር። ከዛ ደግሞ መራቢያን አካባቢ ላይ ደግሞ ዚስ ማይ ራይት የሚል ትውልድ በሁማን ራይትስም ልጆች ወላጆቻቸውን እንዳከብሩ እንዳይታዘዙ ወላጅ ልጆችን ማረም ቢፈልግ 911 ተደውሎ እስር ቤት አባቶች እና እናቶች እንዲገቡ የሚደረግበት በጣም ከባድ ነገር በዛው ሁሉ ደሞ እየመጣ በዚህ በኩል እየተጣለን ሳንዱች ይሆንን ያለው የትውልድ። ስለዚህ ምን ማድረግ አለብን? በዚህ አመታትስ በየቦታው ምስክርነቶች መስማት ጀመርኩ። ክፉ ቃል በእናት አባቶቻቸው በተናገሩት ክፉ ቃል ህይወታቸው የጠፋ አካላቸው የጎደለ በብዙ ውድቀት ውስጥ የገጠሙ ሰዎች ምስክርነት እናት አባቶቻቸው ባርኳቸው መሪዎች ባርኳቸው የደስታ ምክንያት ሆኖ ደግሞ የተሳካ ኑሮ ውስጥ የገቡ ሰዎች ማይች ይያሉ። እንግዲህ ከምንም በላይ በረከት በክርስቶስ ኢየሱስ መሆን ዋናው በረከት መዳናችን ነው። አንድ ሰው መዳኑ ነው። በክርስቶስ ከመሆን በረከት ሌላ በረከት የለም። ግን በክርስቶስ መሆን ብቻ አይደለም ነው ጳውሎስ የተናገሩት አይደል? በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ተባርካቸዋል። ኤፌሶን 1:3 ላይ ብሎ ምዕራፍ 6 ላይ እንዲከናወንልና እድሜ እንዲረዝም እዚህ ፖዚሽናሊ በክርስቶስ ድናል ሰማይ ምነገር ወርሳል ምድር ላይ ግን የተሳካል ውጤታማ መሆን ከፈለክ እናት አባትህን አክብር እድሜ እንዲረዝ አለዚህ ምድር ላይ ደግሞ እንዳይሳካል ከፈለክ እድሜ እንዲያጥር ከፈለክ ዝም ብለህ አንድ ብር ወይ 10 ብር ተዋን መዳንት ከመገዝተ ከመጣጣፋ ገመድ ከመትገዛ እናት አባትህን አታክብር እንደማለት ነው ሲገለበት። ስለዚህ ነገሩ የሞትና ህይወት ጉዳይ ስለሆነ ከዛ ተነስቼ መረጋገም ክፉ ቃል መናገር አፍራሽ ቃል መናገር እንዲቆም ከናት ካባት ጀምሮ እንዲቆም ቡራኬ የሀገራችንን ባህል እንዲሆን ክፉ ቃል መናገር አፈር ብላ ማለት ጁስ ጠጣ እንደ ማለት ያለ በሚታሰበት ማህበረሰብ ውስጥ ይሄ መቆም አለበት። ምንም ክፉ መልካም ቃል ሲወጣ ታዩ መንገለስቲው ሲኖትራቲ ብላ እንዲሁን ታክሲ ውስጥ ተራጋሚ ነው፣ ባስ ውስጥ ተራጋሚ ነው፣ ሚዲያ ላይ ተራጋሚ ነው። ስትሄዱ መራራ ቃል በስድብ ቃል የተሞላች ምድር ላይ ያለች በእግዚአብሔር ምሕረት ነው ያለን ነው መቆም አለበት። ከዛ ይልቅ መባረክ አለብን፣ መበራረክ አለብን፣ ልጆቻችን መባረክ አለብን። ሳምንታዊ የቡራኬ ቀን ማዘጋጀት አለብን። በአመት አንድ ጊዜ የኢትዮጵያ ቤተክርስቲያን አንዱን እሁድ ለቡራኬ ቀን ማዘጋጀት አለባቸው። ወላጆች ልጆቻቸው የሚባርኩበት፣ መሪዎች ህዝባቸውም በተለየ ሁኔታ የሚባርኩበት፣ ለወላጆቻችን ስጦታ የምንሰጥበት፣ ለመሪዎች ስጦታ የምንሰጥበት፣ ሽማግሌ የሚከበርበት፣ በህይወታችን አስተዋጽኦ ያደረጉ ሰዎች ታንኪዩ እናመሰግናለን ምንልበት፣ እውቅና የምንሰጥበት፣ ስፍራ የምንሰጥበት፣ እርስ በርስ ከልብን የምንባረክበት የደስታ የባርኮት ቀን በኢትዮጵያ ቤተክርስቲያን ደረጃ አንድ ቀኑ ለእሁድ አንድ እሁድ መወሰን አለበት። በእያንዳንዱ ሰው በቤት ውስጥ አንዱን ምሽት ልጆቹን በጽሁፍ ቡራኬ አዘጋጅቶ የሚባረክበት ጊዜ መሆን አለበት የሚል የቡራኬ ምንነት፣ የቡራኬ አስፈላጊነት፣ የቡራኬ ኃይል ምን እንደሆነ እንደገና ከብር ወርቅ ከማውረስ በላይ የቡራኬ ቃል እንደሚበልጥ በማስረጃ እርግማን ቀን ተጽዕኖ ቃል ተጽዕኖዎችን ጭምር የያዘና ትውልዱ በንጹህ ልቡ ከእናት አባቱና ከሚመለከተው መባረክን መመረቅን እንዲሆን እንዲያምንን እና በእግዚአብሔር ተደግፎ በእምነት እንዲባርኩ ለማነሳሳት የሚያደርግ ምናልባት ቡራኬ በሚል ርዕስ በኢትዮጵያ ደረጃ በየትኛውም አቅጣጫ የመጀመሪያ መጽሐፍ ሊሆን ይችላል። በርዕስ ደረጃ ቡራኬ የሚለውን ቃል
ሊሆን ይችላል። ጥሩ ይዘት ያለው ነገር ነው እግዚአብሔር ያዘጋጀው ብዬን አስቦ፣ ግን ጻፊ አይደለም መልክተኛ ነኝ። ስለዚህ መልክት የትውልድ መልክት ያስጨንቀኛል። ትውልድ አንብቦ በየቤቱ ያለው ችግር እንዲፈታ በህይወት ጉዳይ ላይ ነው የጻፉት። እናትና አባትን ማክበርና መበራረክ በህይወት ጉዳይ ላይ ነው የጻፉት። ይሄ ነው በጣም ድንቅ ነው። እግዚአብሔር አብዝቶ ይባርክ ለማለት እንወዳለን። እንግዲህ ትውልዱ እንዲድን ትውልዱ እንዲያመልጥ ደግሞ በህይወት ደስ ብሎት እንዲኖር እንግዲህ የበኩልህን እያደረክ ነው እና እግዚአብሔር አብዝቶ ይባርክ ለማለት እወዳለሁ። በእውነት ደግሞ መጽሐፍ የሚያነቡ ሰዎች ተጠቃሚዎች ናቸው፣ ምስክርነትም ጭምር እየነገርከን ስላለ እግዚአብሔር ይባርክህ ፓስተር። የተወደዳችሁ ተመልካቾቻችን ኢባ ሰንበትን ነው የተከታተላችሁ የምትገኙት። ጥሩ ቆይታ እያደረግን ነው ከፓስተር አመሉ ጋር። እንግዲህ ጥቂት እረፍት ወስደን ደግሞ ተመልሰን የምንገናኝ ይሆናል። በድጋሚ አብራችሁን ቆዩ። ጥቂት እረፍት ወስደን ተመልሰን መተናል። የተወደዳችሁ ተመልካቾቻችን የኢባ ሰንበት የእንግዳ ሰዓታችን እንደቀጠለ ነው። ከፓስተር አመሉ ጌታ ጋር ጥሩ ቆይታ እያደረግን የምንገኘው እንቀጥላለን። አዎ እንግዲህ በጣም ደስ ደስ የሚል ሀሳቦች እየተነሱ ነው የሚገኙት። ስለ በረከት፣ ስለ ቡራኬ፣ አባትና እናትን ስለማክበር ጥሩ ነገሮች፣ አስተማሪ የሆኑ ነገሮችን እየሰማን ነው እና በእውነት የሰማ ሰው ይጠቀማል፣ የሰማ ትውልድ ይጠቀማል ብዬ አምናለሁ በግሌ። ፓስተር እንግዲህ ከዚህ ከመጽሐፉም ከአገልግሎቱም ከመልእክቱም ባሻገር ደግሞ ለየት ያለ ነገር ደግሞ አለ አንተ ጋር። ባለትዳር ታማክራለህ፣ ስለ ትዳር እንዲሁም ደግሞ የተለያዩ መጽሐፎችን ጽፋል እጅ ላይ እንደሚገኙት ታዳጊ ወጣቶችና ጋብቻ፣ ድህረ ጋብቻ ጥበብ እንዲሁም ደግሞ ቅድመ ጋብቻ ጥበብ የተሰኙ ሶስት መጽሐፎች እጅ ላይ ያሉና እንደው ጠቅላላ አድርጌ ለማንሳት የምፈልገው ብዙ ጊዜ ትዳር ሲባል በተለይ ደግሞ የዘንድሮ ትዳር ትዳር ነው እና ምን ሆኗል ለማለት ፈልጋለሁ። ምን ይሆን ይመስላል? እንዴት ነው ዘንድሮ የዚህ ዘመን ትዳር? ከዛም ባለፈ ደግሞ ስኬታማ ትዳር እንዲኖር እና ስኬታማ ትዳርን ለመምራት ምን ምን ያስፈልጋል? ስኬታማ ቤተሰብ እንዲኖር ምን ያስፈልጋል? ብሎ ተያያዥ ሀሳቦችን ላንሳና ጠቅላላ አድርገን ትመልስልናለህ። አመሰግናለሁ። እኔ እንግዲህ እንደ መጋቢ መወጣት ያለብኝ ነው። እንደ አንዳንዶች ፉልታይም የጋብቻ አስተማሪ ሆኜ አይደለም ማድረግ ነው። መጽሐፍ ቅዱስ ሙሉ ነው፣ ወንጌል ሙሉ ነው፣ መንፈስ ቅዱስ ሙሉ ነው። በሁሉም ነገር መስጠት ይችላል ብዬ አስባለሁ። ስለዚህ መንፈስ ቅዱስ በብዙ አቅጣጫ የሚሰጠኝን ነው የማደርገው። መጽፎ ማስተምር ጋብቻ ላይ አማክራለሁ፣ አስተምራለሁ። ግን በጣም ጋብቻ አሳሳቢ ሁኔታ ላይ ያለበት ጊዜ ነው። በጣም አሳሳቢ የሆነበት ጊዜ ነው። በጣም መፍታት ቀላል የሆነበት ጊዜ ነው። ብዙዎች ወደ ጋብቻ እየገቡ ያሉበት ጊዜ አይደለም። ብዙዎች እየገቡ ያሉበት ከኛ ሀገርም ብንወጣ ባለፈው ዓመት አሜሪካን ሀገር ሆኜ ፊት ለፊት ቴሌቪዥን ላይ አንድ ጥናት እየተንቀሳቀሰ ነበር። የአሜሪካ ወጣቶች 80% ትዳር መያዝ አይፈልጉም። ትዳር መያዝ አይፈልጉም። ወደ ሌላ ወጣ አድርገን ብናይ ውጭ ያሉ ጃፓን ምን ያሉ ሰዎች ማግባት አይፈልጉም። ወጣቶች ለምንድን ነው ማገባው ይላሉ። ብቻ ሳይሆን 9 ወር ለምን ነው የሚሸከመው? ልጅ ለምን አስጨነቀ? 9 ወር ሙሉ ልጅ ተሸክሚ እንዴት ነው? ምን አስጨነቀ የሚሉበት ጊዜ ነው ያለው። ወንዶቹም ደግሞ ይሄ ግለኝነትና ራስ ወዳድነቱ ጥግ ላይ ስለደረሰ መነካት አልፈልግም። እንድነካ መታረም መነካት አልፈልግም። ዚስ ማይ ራይት ፕራይቬሲ እንጠብቃለሁ ስለሚል አላገባም የሚሉበት አልፎ፣ አሁን ደግሞ ማሽን ሚስቶች መጥቶ $10,000 ጃፓን ገዝቶ ማሽን ሮቦት ማግባት የጀመሩበት ደረጃ ላይ ተደርሱ። ይቺ ሮቦት ደግሞ ሁሉም ነገር የምታሟላለት ሙቀት ማለቱ መጠኑ የምትለካለት ስኳሩን ቼክ አርጋ የዕለት ምግብ ምን አይነት ምግብ እንደሚያስፈልገው ቼክ አርጋ የምታዘጋጅለት የሚፈልገውን ነገር ሁሉ የምትሆንለት ማትቆጣው ምን ማታረገው በሚፈልጋት መልክ ደግሞ በሚፈልጋት ውበትና መልክ ተዘጋጅታ እዚህ ደረጃ ላይ
ተዳረቁ ተመሳሳይ ጾታ ጋብቻን ኡኡ ይያልን የባሰ ማሽንጋ ሰዎች ወደ መጋባት ደረጃ ደርሷል። ማሽንጋ መጋባት ብቻ ሳይሆን ባለፈው አመት ስዊድን ከተማ ስቶክሆልም አንድ ሴት ማዘጋጃ ቤት ሄዳ አጋብኛለች። ባልሽ የታል? ሌሎ ልብሳለች? ምን ብላለች? ባልሽ አጋብኝ ምን ከጎስት ጋር ከሆነ ዘመን የነበረ ጎስት መንፈስ ጋር አጋብኝ መንፈስ ምን እዚህ ደረጃ ድረስ ወስዶ ጋብቻን የዚህ ዓለም ገዢ ዲያብሎስ እግዚአብሔር ገና ዘፍጥረት አንድ ላይ ወንድና ሴት አርጎ ፈጠራቸው እናትና አባትን ተዋሉ አንድ ስጋ ይሆናሉ ብሎ ሰው ብቻውን ይዘንድ መልካም አይደለም ብሎ እግዚአብሔር በቃ ሴት የምትባል የሴት ማንነት ያለች ፋብሪካ የራሷ ማህፀን የራሷ ጡት የራሷ ህይወት የራሷ ወንድ የራሱ ነገር ያለበት ወንድ እግዚአብሔር ፈጥሮ በትውልድ መካከል እንዲቀጥል ያደረገው ነገር እግዚአብሔር ነገር ከገለበጠው እንደሚሳካለ ስለሚያቅ በረቀ አቅጣጫ ዓለም ላይ በክፋት እየሰራ ስለዚህ መናፍስቱ ዓለም የሚሰራው ሰው ወደ ጋብቻ እንዲተጫጭ አይፈልግም። ከተጫጭ በኋላ ወደ ጋብቻ ቀን እንዲደርስ አይፈልግም። ካገባ በኋላ በጋብቻ ቃል ኪዳን እንዲቀጥል አይፈልግም። ሶስቱን 24 ሰዓት ለሽል ማዲያ በትጋት እየሰራ ነው። ያላገባው እስቲ ቆይ የሚቀጥለው አመት እያለ ጥረት አይወጣም። አቆም የሚቀጥለው አመት ያስብለዋል። ሴቶቹ 5-4 አይነት ክራይቴሪያ ያስቀምጡ ሲለኩ መለኪያ ሲያስቀምጡ ጥረት አይወጣም። በመሃል ይሄን ሁሉ የሚሰራው ማስተዋልን በመስረቅ የከበረውን ጋብቻ ሰዎች እንዳይረዱ ያለ ጊዜያቸው ወደ ጋብቻ እንዲገቡና ትዳር ፍቺ እንዲበዛ በማድረግ ጊዜያቸውን ደግሞ በማሳለፍ ትዳር የሚባለው ነገር እንዲበላሽ ተግቶ እየሰራ በኃይል እየሰራ ነው ያለው። ቤተክርስቲያን ደግሞ እንደሚገባ እየሰራች አይደለችም። እየተገባ እየሰራ አይደለም። ለምሳሌ ይህን ለማድረግ ጋብቻን ይህን ለምሳሌ ከአንድ ክፍለ ከተማ ብቻ የተጠና ጥናት አዲስ አበባ የተጠና ጥናት ከአንድ 5 ዓመት በፊት 16,000 ሰው በአንድ ክፍለ ከተማ መጥቶ ፈቷል። ከ16,000 3,500 ፕሮቴስታንት የምንሉ አማኞች ናቸው። በአሜሪካን ሀገር 42 ሰከንድ ላይ አንድ ሰው ይፈታል። 1-2-3-4 ምናምን ብለህ ስትቆጥር 42 ሰከንድ ውስጥ አንድ ሰው ይፈታል። ላስ ቬጋስ አይነትን ከተማ ውስጥ በአንድ 30 ደቂቃ ውስጥ ያገባል። ደግሞ ደስ ካላለው 30 ደቂቃ ፍቺ ቢሮ አለ። ቀላል አድርጎታል ፍቺ ቃል ኪዳን መስበር። ስለዚህ መግቢያውም ቀላል መውጫውም ቀላል አድርጎታል የከበረውን ተቋም። ስለዚህ ጋብቻ እንዴት ነው ስትለኝ የዚህ ዓለም ገዢ ዲያብሎስ አቅልሎታል፣ አበላሽቶታል። እያበላሸን ያለው ትውልዱ አልነቃም፣ በተለያየ መልኩ በሱ እየታለለን ያለው። ምን ማድረግ አለብን ከተባለ እዚህ ታዳጊ ወጣቶችና ጋብቻ ላይ የጻፍኩት ሀሳብ ምንድን ነው? ጋብቻን ከገነተሩ በኋላ ሳይሆን ከ13 ዓመት ጀምሮ ገና ለቲንኤጅ ልጆች ማስተማር አለብን። የጋብቻ ክቡርነት በ16 በ15 ዓመት ላይ በተለያየ ነገር ውስጥ ገብተው ከረከሱ ህይወታቸው ከተበላሸ በኋላ አይደለም። በጋብቻ ውስጥ ንጹህ ሆኖ ቅድስናቸውን ድንግልናቸውን ጠብቆ በክብር ትምህርታቸውንና ስራቸውን አቺቭ አድርገው በትክክለኛ ሰዓት ማግባት አለባቸው። ያን ገና ሂሳብ እንደሚማሩ ጂኦግራፊ እንደሚማሩ ጋብቻ መማር አለባቸው። ስለዚህ የጋብቻ ትምህርት መጀመር ያለበት ከ12 ከ13 ዓመት ጀምሮ ትምህርት ያስፈልጋል። ምን አዲስ ነገር አመጣ ብሎ ኢቢኤስ ላይ ሁሉ ጠይቆኛል ቅዳሜ ፕሮግራም ላይ በዚህ ጉዳይ መማር አለባቸው። ከዛ ደግሞ ጋብቻን ጊዜ ማሳለፍ የለባቸው። ልክ የሆነ ነገር አቺቭ ሲያደርጉ ለጋብቻ መዘጋጀት አለባቸው። ስለዚህ ያለ ጊዜ ደግሞ ሲያገቡ ወደ ፍቺ አለመውለድ አለ፣ የተለያየ ነገር አለ። ጊዜ ሲያሳልፉ ወደ ፍቺ ይዳርጋል። ከጊዜ በታች ደግሞ ከ20 ዓመት በታችም ደግሞ ከ21-22 ዓመት በታች ሲያገቡም ደግሞ በዓለም ላይ የዲቮርስን ከፍተኛ 72% የያዘው ከእድሜ በታች ያገቡ ናቸው። ሲገቡ ተቋሙ መሸከም አይችልም። ተቋም ስለሆነ ማህበራዊ የቤት የልጅቷ ቤተሰብ የእሱ ቤተሰብ ሶስት እንደዚህ የተጣመረ ህብረት ስለሆነ እና ቤተ መምራት ስለማይችሉ ስለዚህ ፍቺ በከፍተኛ ሁኔታ እየተባዛ ይሄዳል እና
ቤተሰባቸውን ጤናማ ትዳር ለመያዝ ትዳር መጀመር ያለበት ከማን ቤተሰብ እንደመጣን ሳይቀር መታወቅ አለበት። ጀነሬሽን የሚሆነውን ካርስ ሳይቀር ማወቅ አለባቸው። ዓለም እናቷን አይተህ ልጇን አግባን የምትለው ዓለም እንኳን አይደል? ከማን ቤተሰብ ነው የመጣው? ምንድን ይመጣው? ፍቺ ያለበት ቤተሰብ ከሆነ ያን ለመጠበቅ እንደበረኛ መግባት አለባቸው። ስለዚህ አያት ፈቷል፣ አባት ፈቷል፣ ቅድመ አያት ፈቷል፣ እናት ፈታለች። ፍቺ ቤት ውስጥ ያለው ወደ ጌታ ከመጣን በኋላ ያ ነገር በእኛ ህይወት ውስጥ እንዳይፈጸም ገብቶ ልንገባ ይገባል። እና እነኚህ ነገሮች ማወቅ ያስፈልጋል። የመናፍስት ጥቃትን ማወቅ ያስፈልጋል። ፍቺ በዘር ውስጥ የሚመጣውን አሰራሮችን መረዳት ያስፈልጋል። ከዛ ውጪ ሰዎች ወደ ጋብቻ እንዲገቡ ደግሞ መስራት ይጠይቃል። መስራት ማለት እንደ ቤተክርስቲያን መጋቢ አገልጋዮችም ሁላችሁም ያገቡ ሰዎች ሌሎች እንዲያገቡ መስራት አስፈለገ። አሁን ለምሳሌ አንድ ያጎልኝ የአብርሃም ሎሌ ፕሮጀክት የሚባል ፕሮጀክት አቋቁመናል። ራእይ በደንብ አካፍለን ልጄ ለልጄ የሚል ሙሉ ወንጌል ያለው ፓስተር አማኒል አንተ ጋር እንዲያ ልጅ አለ። አማኒል ያለው መካኒሱስ ብቻ የት ሚሄድ ወደ መካኒሱስ ሚሄድ ወደ ጂንካ ሚሄድ ወደ ቺካጎ ሚሄድ ወደ የት ሚሄድ ወደ ሌላ አጥቢያ ሚሄድ ቸርች ያለ ወንበር ባዶ ሆኖም ብቻ ሌላ ቦታ ገብቶ ሚሄዱ ብቻ ያግቡልን፣ ብቻ በጊዜ ያግቡልን የሚል ፕሮጀክት አዘጋጅተን በደንብ ፓስተሮች ጋር ህብረት ፈጥረን እየሰራ ነው። እሱም እየመራው ነው። ፓስተር ታሪኩ ባል ወዳጅ ያለ ሳኖ እዚህ አሜሪካ፣ እሱ እዚያ ያለውን ይመራል፣ እዚህ ያለውን ይመራል። እየሰራ ነው። ለምን ትልቁ ነገር ይሄ ዝም ብሎ ወደድኩሽ ታክሲ ውስጥ ተገናኝቶ የሆነ ቦታ ተገናኝቶ ማይታወቅ ሰው ጋር ዝም ብሎ ሮማንቲክ የሆነ ፍቅር አይነት ጋብቻ አይደለም። አሬንጅመንት ማሬጅ ነው። አሁን በዓለም ላይ በጣም ውጤታማ ነው እየተባለ ያለው አሬንጅመንት ማለት ምንድን ነው? ሌላ አካል አሬንጅ ያደረገው ሬኮመንድ ያደረገው እቺ ጥሩ ልጅ ናት፣ ባህሪዋ እንደዚህ ነው፣ ህይወቷ እንደዚህ ነው፣ ይሄ ልጅ በጣም ጥሩ ነው፣ ህይወቱ እንደዚህ ነው፣ ባህሪው እንደዚህ ነው አይደል? የማቀራረብ አሬንጅ ማድረግ። ስለዚህ ወደዛ ትዳር ሲገባ ሪኮመንድ ያደረገውን ሰው ጭምር ይዞ ነው የሚገባው። እናቱ አለች፣ አባቱ አለ፣ ጓደኛው አለ፣ ቤተሰቡ አለ፣ ፓስተሩ አለ፣ ቄሱ አለ፣ እነዚህ ነገር አለ። ስለዚህ ጋብቻ ውጤታማ እንዲሆን ከቤተሰብ መጀመር አለበት። መሪዎች መስራት አለባቸው። የጉብ ጋብቻ እንቅስቃሴ እንዲጀመር እያንዳንዱ ሰው መወጣት አለበት ብዬ ነው የማስበው፣ ከጸሎትም ጭምር። እንደው እዚህ ጋር ፓስተር፣ ይሄኛው አሁን አሬንጅመንታል ማሬጅ የምንለው ወደኋላ በፊትም እኛ ኢትዮጵያውያን ስናደርግ የነበረው አይነት የትዳር አካሄድ ነው እና ብዙዎች ደግሞ በዚህኛው የጋብቻ አካሄድ ላይ ያነሳሉ። ማልወደውን ያገባሁት ሴቷም እንደዚያው ምንም ፍቅር የለኝም ቤተሰብ ነው የዳረኝ የሚባል ነገርም ይመጣል እና ይህ እስከምን ይታያል? እንደው ሰው ሳይዋደድ መጣመር ከዚያም ደግሞ ረጅሙም ጉዞ መጀመር አለበት ወይ? ይሄ በጣም ደግሞ አንደኛው ጥያቄ ነው። ልክ ነው። እንደ ወጣት ስጠይቂ፣ እንደዚህ ዘመንም ሴት ልጅ ስጠይቂ ትክክለኛ ጥያቄ ነው። አንድ ነገር ደግሞ ቆም ብለን ብናስብ ማንም ሰው ሰውን ገፍቶ የማይወደውን ሰው ጋር እንዲያገባ መስራት የለበትም፣ እንዲያገባ ማድረግ የለበትም። ቦይ ብቻ መቅደድ ቦይም ብቻ ማሳየት ነው። ቦይ ማሳየት ሰዎች ወደው ፈቅዶ እንዲገቡ ማንም ሰው ገፍቶ መንፈሳዊ አስደርጎ እግዚአብሔር እንደተናገረው አድርገው ምን አድርገው በእንደዚህ አይነት ጥምረት ውስጥም በግፊት ውስጥ በቤተሰብ የከኔ ልጅ ካላገባ አይነት ገና ሲወለድ ወንድ ልጅ ለከሌ ተብሎ የሚጠበቅበት አይነት ወንድ ከወለደች የኔ ልጅ ናት፣ ሴት ከሆነች የኔ ተብሎ ገና ሳይ ማህፀኑ ሲኖር እጣ ተጣጥሎ የሚጠብቁበት አይነት አካሄድ እሱ ትክክል አይደለም። ሰዎች የበሰሉ ሰዎች ፈቅዶ ወዶ የሚገቡበትን ቦይ ብቻ ይመቅደድ። ያን ድሮ የአባቶችን አይነት ስብዕናን በጣም ሰው ማንነትን እና ከገንዘብ ጋር በተያዘ መልኩ ሀብት ያለው ሰው ጋር የማወራረስ ነገር አይነት አካሄድ እሱ ትክክል አይደለም። እሱ መቀጠል የለበትም። ደግሞ ቆም ብለን ስናስብ እየፈረሰ ያለው ትዳር አሁን የትኛው ነው እየፈረሰ ያለው? ቅዳሜ አግብተው ማክሰኞ የሚፋታው ይቱ ነው? ምንም ቢሆን የቀደሙ እናቶችና አባቶች አንቱ
አንቱ ሳቸው መጡ ይያሉም ቢሆን ትዳራቸው ላይ ዘልቆ ኖሯል አይደል? ዘልቆ ኖሯል። ባላንስ ይጠይቃል፣ ሚዛን ይጠይቃል። ያሁኑ እንዲሁ እዚህ ጋር ታክሲ ውስጥ ተገናኝቶ ማን ልጅ ምን እንደሆነች ማነቷ ሳይታወቅ ወድድኳት የአይን ፍቅር ይዟት ተያይዞ በዛ በሶስት ወር ወደ ጋብቻ ስድስት ወር ማያቃ ሴት ጋር ማታቆ ወንድ ጋር እሱም ሚዛን ይጠይቃል። የማይታወቅ ሰው ደግሞ በሰው ጫና ደግሞ ማግባትም ደግሞ ሚዛን ይጠይቃል። እንዲሁ ሁለቱም ሚዛን አይወረገ ቦይ መቅደድ አይነት ነገሮችን ቢደረግ ጋብቻ ወደ አንድ ቶሎ ማገቡ ሰዎችም እንዲያገቡ በር ይሆናል። ደግሞ ጫና ኖሮት ደግሞ ነገ ፍቺን በዛ አቅጣጫ እንዳይመጣም ደግሞ ሚዛን አይመደረግ አለበት የሚል ነው። እንግዲህ ሐሳብን ካገኘሽ ደስ ይላል። በጣም ጥሩ መልእክት፣ ጥሩ ሐሳብ ነው ፓስተር ያነሳው። እንደው ሰፊ ነው። አንድ ሁለት ብለን ካነሳን ጠለቅ ያለና ሰፋ ያለ ጊዜም የሚጠይቅ ነው። እንደው ጌታ እንደገና ዳግም እድል ሰጥቶን ተገናኝተን ሞር በዚህ በቤተሰብና በጋብቻ ላይ ጥሩ መረጃዎችን ጥሩ መልእክቶችን ብናስተላልፍ መልካም ነው ብዬ አስባለሁ። ቤቡ የነሳሽው ሀሳብ ድንቅ ነው። ያው ፓስተርም መልስ ሰጥተሃል። እንግዲህ ሁለቱም አካሎች ተስማምተው ግን መልካም የሚባለውን ነገር በማቅረብ ጥሩ የሚለውን ነገር በማቅረብ ግን ሁለቱ የሚስማሙበት ቢሆን ደግሞ ውጤታማ ያደርገዋለን ብለሃል እና ድንቅ ሀሳብ ነው እየተላለፈ የሚገኘው። በጣም ደስ ይላል። እኛ ያለንን ሀሳቦች ጨርሰናል። ቤብ የምታነሳው አንድ ጥያቄ ያላት ሁልጊዜ በስተ መጨረሻም ያው ስለ ትንሿ ቤተክርስቲያን እንላታለን በዚህ በኛ ሾው ላይ እና ስለ ቤተሰብህ እንደው ለማያውቁ እንድታስተዋውቀን ስለተወደደችው ባለቤትህ ስለ ቤተሰብህ በአጠቃላይ ትነግረን እና ማስተላለፍ የምትፈልገው መልእክት ካለ እድል እንሰጥሃለን። እንግዲህ እኔ የባለትዳር እና የሁለት ሴት ልጆች አባት ነኝ። አንደኛው መክሊት ትባላለች፣ ሁለተኛ ዲቦራ ናት። ሁለቱም ያው ትልቋ ፋርማሲ ሶስተኛ ዓመት ተማሪ ደረጃ ደርሳለች፣ ሁለተኛው ደግሞ ማትሪክ ዘንድሮ ወስዳለች። ባለቤቴ ሲስተር ምንታምረው በሌ ትባላለች። በጣም የተወደደች የጸሎት ሴት ናት። በአገልግሎቴ በጣም የምትደግፈኝ በጸሎት የምትሸከም ጌታን የምትወድና የምታገለግል እህት ናት። እግዚአብሔር በመልካም ትዳር በጤናማ ህብረት ባለው ትዳርና በልጆች ባርኮኛል። በዚህ መልኩ ነው እንግዲህ እያገለገልኩ ያለሁት። ድንቅ ነው። ስለምታገለግልበትም ቤተክርስቲያን እንዲሁም ደግሞ ማመስገን የምትፈልገውን አካል ካለ እድሉን ውስጥ እግዚአብሔር ይባርካችሁ። በመጀመሪያ እግዚአብሔርን አመሰግናለሁ። በእውነት እንደ ማንኛውም ኢትዮጵያዊ ወጣት ጦር ሜዳ አሞራ ሊበላኝ የተፈረደብኝ እሱ ብቻ ሳይሆን ጫካ የሚመስል ልብስ ለብሼ ለጫካ ላይ የነበርኩ ሰው አምጥቶኝ ከተማ ውስጥ አገልግል ብሎ እድሜ ቀጥሎልኝ ራሱን አብርቶልኝ እሱን አግኝቼ የዘላለም ህይወት አግኝቼ ከምንም በላይ ድኜ እግዚአብሔር እንዳገለግል ራሱ እግዚአብሔር ድል ስለሰጠኝ በጣም ነው የማመሰግነው። በጣም ከምን በላይ በህይወቴ ትልቅ እድል ነው እግዚአብሔር ማገልገል መቻሌ፣ በጣም ደስተኛ ነኝ። ከዛ ውጭ የቦሌ አማኑኤል ህብረት ቤተክርስቲያን ብዙ አገልጋዮች የወጡባት ቤተክርስቲያናት፣ ብዙ አብረን የሚመሩ የሚያገለግሉ አብረን ምንሰራ ወገኖች ጋር በጣም ደስተኛ ነኝ። በጣም ጥሩ ቅዱሳን የተወደዱ ቅዱሳን ያሉባት ቤተክርስቲያናት እሷን አብሬ ከሌሎች ጋር እመራለሁ። ከኢትዮጵያ አማኑኤል ህብረት ቤተክርስቲያንም መሪዎቼን በጣም ላመሰግን እወዳለሁ። በጣም ጥሩ እንቅስቃሴ ያለባትን ኢትዮጵያ አማኑኤል ህብረት ቤተክርስቲያን በርካታ አጥቢያ ቤተክርስቲያኖች ያሉባት ቤተክርስቲያን ናት። እነሱንም ከጎኔ ባለው በሁሉም አገልግሎት አመሰግን እወዳለሁ። በዚህ በቡራኬ መጽሐፍ ላይም ከጎን የሚቆሙም በምክራቸው በገንዘባቸው አርተውት በመስራት በብዙ አቅጣጫ እንደ ግርማቸው ሀብቴ አይነት አብሮኝ ስጽፍ እኔ መልእክተኛ ነኝ ከጽሁፌ ጎን ጋር የሚቆሙ አብሮ የሚሰሩ ወገኖችን ሰጥቶኛል እና እነሱንም በእውነት ላመሰግናቸው እወዳለሁ። የጽሁፍ ስራ የኔ ነው የምትለው ብቻ አይደለም። ብዙ አስተያየት ከሚሰጡ ሰዎች አሉ። አርተውት ከሚሰራ ሰው ታይፕ ከምታደርግ ፍሬዘር የምትባል በጣም የተወደደች እህታለች። በጣም በጣም ንጹህ
እህታለች ገንዘብ ላይ ያላተኮረች እንደሱ አይነት ብዙ ሰዎች ከጎን ኖሮ የራሴ ነው ብለ የምትለው ብቻ አይደለም ሰዎች አብሮ ሲቆሙ ዛሬ እንኳን የራሴ አይደለም ይሄን ለትውልድ ለማድረስ እናንተ ግዜ ስትወስዱ ይመጻፍ ቡራኬ መጻፍ ጋብቻ መጻፍ በኦሮምኛም ጭምራል እነኚህ ወሰዱ አንብቡ ስትሉ የናንተ ምን ይሆነው የጋራ ነገር ነው ለትውልድ ምን ሰራው ምንም ሁሉም ሰው የሚያተርፈው ነገር የለም በቃ አገልግሎ ትውልድ ውስጥ ገብቶ አንድ ሰው ሲቀየር ማለት አሁን የቡራኬ መጻፍ ከመጣው ለሳምንት ነው አንድ ኦርቶዶክስ ሰው ትልቅ ሰው ግን ደጋግሞ አንብቦ ጻፈ ደጋግሞ ሁለቴ ሶስቴ አንብቧል በዚህ ከወጣ ጊዜ ጀምሮ ያም ጭራሽ አባትና እናት ማክበር እንደገና አውጥቶ አያይዘው እና ምላሾችን ስታዩ ደስ ይላል ሰው ጋር ሲደርስ ምላሽ ሲገኝና በዚህ እግዚአብሔርን አመሰግናለሁ የማስተላልፈው መልእክት እግዚአብሔር በእኛ በሰራ ቁጥር ትሁት መሆን አለብን ዝቅ ማለት አለብን መውረድ አለብን የክርስቶስን መልክ መያዝ አለብን የባሪያ መልክ መያዝ አለብን እግዚአብሔር ክብሩን እንዲወስድ እኛ እንደ ባሪያ መሆን አለብን ጳውሎስ ሐዋርያው ሊሆን የተጠራው የክርስቶስ ባሪያ አለ እኔ በዚህ በቡራኬና ክብሮት ተታድሶ አቅጣጫ ለዚህ እግዚአብሔር ሐዋርያ አርጋስስ ቻለው የሚበትልልክ አገልጋይ በኩል በአደባባይ ለዚህ ጉዳይ እግዚአብሔር ሐዋርያ እንዳረገኛ ቃለው መልክተኛ እንዳረገኛ ቃለው በጣም መልክተኛ ነኝ በቃ ሰጥቶኛ ግን ደሙ ምናል ባሪያ ነኝ ባሪያ ስለዚህ ባሪያ መልክ መያዝ አለብን አገልጋዩ ዝቅ ማለት አለብን እሺ አመታን ኖርም በቃ በዝርቅ ኖርን እግዚአብሔር መምሰል ያንዳንዱን ቀን እግዚአብሔርን በመፍራትና በቅድስና ትሁት ሆነን ወርደን ይሄን ህዝብ ዝቅ ብለን ማገልገል አለብን እና ከህዝቡ የተለየን ሰዎች ሆነን ባንወጣጠር ርቀት ባንፈጥር ክርስቶስ ያልፈጠረውን ርቀት እኛ ባንፈጥር ዝቅ ብለን ብናገለግል የሚል መልእክት አለኝ መጻፍ ያለባቸው መሪዎች አገልጋዮች ይጻፉ በትውልድ ያስተላልፉ አው በጣም ወዶናል ላይ ወጥቷል ግን በቃ ኑሯችንን ተዳራችንን ለሱ እንስጥ ለትውልድ ተባረክልን ፓስተር እንደውስ ተመጨረሻ መጻፉ ኔት ማግኔት ይቻላል ምናልባት ጥቆም ማድረግ ይሄ ቡራኬ መጻፍ ራእይ መጻፍና መሰረት ክርስቶስ ይገኛል ራእይ መጻፍ ይገኛል ጃፋር ለጋር ጋመዳ ምድብር ይገኛል ከዛ ውጪ ሞተረኛ አዘጋጅተናል ሶስት በላይ ለሚገዛ ሰው በሞተረኛ ባለበት አካባቢ ለማድረስ አዘጋጅተናል በተለያየ አቅጣጫ ክፍለ ሀገርን በፖስታ ለመስጠት ማዘጋጅተናል በአማዞን ፓስተር አመሉ ጌታ ብሎ አማዞን ላይ ሰርች አድርጎ ማግኘት ይችላል በነገራችን ላይ እናትና አባት ማክበር በአማርኛ በእንግሊዝኛ በኦሮምኛ በትግርኛ ሁሉም መጻፎች በአማዞን ማንኛውም ከሀገሮች ያለው ሰው የትም ቦታ ካዘዘ በሶስት ቀን በአራት ቀን ውስጥ ቤቱ ይደርሳል ታትሞ ራሱ አማዞን አትቶ ይመጣል አትሞ ይመጣል የአገልግሎ ለጋሲ ማስተዋል መንፈሳዊ ባለስልጣን መጻፎችን ጠቅላላ በአማዞን ማግኘት ይችላሉ ኦሮምኛውም በመካነ ኢየሱስ ቤተክርስቲያን መጻፍ መደብር ማግኘት ይችላሉ ሌላው የመጨረሻው ዜና ታዳጊ ወጣቶች ጋር ብቻ አሁን ቲኔጅ ሪሌሽንሺፕ እንደ ማሪጅ በሚል አሁን ለፓብሊሽ ወደም እየተዘጋጀ ነው ከቅርብ ቀን በኋላ ፓብሊሽ ይሆናል አሜሪካን ሀገር ስለዚህ በየትም ሀገር ያሉ ሰዎች አማዞን ላይ ገብቶ ይሄን ማዘዝ ይችላሉ ከተወሰነ ጊዜ በኋላ ታዳጊ ልጆች ያሏቸው ቤተሰብ ፓስተር በጣም ጅጋርገን እናመሰግናለን አንተ የትውልድ በረከትና እግዚአብሔር አብስቶ ይባርክ ለማለት ወዳለው እንግዲህ በፓስተር በተከሳቸው ቦታዎች ላይ መጻፍዎችን ማግኔት ይችላል አግኝታችሁ ደግሞ ብታነቡ ተጠቃሚ እንደምትሆኑ ለማረጋገጥ እንወዳለን ብዙ ሐሳብ አለ ፓስተር ሌሎች መጻፍዎችንም ጽፈ ዳግም እንገናኛለን ብዬ ተስፋ አደርጋለሁ ስለሰጠን ጊዜ እግዚአብሔር አብስቶ ይባርክ የተወደዳችሁ ተመልካቾቻችን እናንተም ቆይታችሁን ከኛ ጋር ስላደረጋችሁ እግዚአብሔር አብስቶ ይባርካችሁ የዛሬው የኢባ ሰንበት እንግዳችን ፓስተር አመሉ ጌታ ከሱ ጋር ይሄን የመሰለ ድንቅ ቆይታ አድርገናል እናንተም እንደተባረካችሁበት እምነታችን ነው ቀጣይ ፕሮግራሞቻችን ይቀጥላሉ መልካም ጊዜ መልካም ቆይታ ተመልሰን መተናል የተወደዳችሁ ተመልካቾቻችን በእንግዳ ሰዓታችን ከፓስተር አመሉ ጌታ ጋር ድንቅ ቆይታ አድርገን የተመለሰ እንዴት ነበር ቆይታ? በጣም ይገርም ጊዜ ነው
ስለ ጋብቻም አነሳን። ብዙ ብዙ ነገር አንስተናል። ስለ መጽሐፍቶቹ እንዲሁም ስለ አገልግሎት ጅማሬው ሌሎችም ሀሳቦች እንዳያችሁት አንስተናል። በተለይ ስለ ጋብቻ ስናነሳ አዳዲስ ነገሮች እንዲሁም ፈገግ እያሰኘን ነበር አይደል? አዎ፣ የሚያሳዝን ነው ግን ያው የሚያሳዝን ነው ግን ሰው የሰው ልጅ ምን ያህል እንደወረደ የሚያሳዩ ነገሮችን ነው ሲናገር የነበረው። እንግዲህ እዚህ ላይ ደርሰናል። ወደፊት ደግሞ ምን ሊመጣ እንደሚችል አናውቅም። የመጨረሻው ዘመን መሆኑን የሚያሳዩ ብዙ ምልክቶች እየታዩ ነው። ብዙዎቻችን ባለንበት እንንቃ። በትዳርም ዙሪያ ያለን ትዳራችን እንጠብቅ። በእግዚአብሔር ቃል ላይ የተመሰረተ ህይወት እንዲኖረን እንመክራለን። እግዚአብሔር አብዝቶ ይባርካችሁ። እንግዳ ሰዓታችን ይህንን ይመስል ነበር።